እንኳን ደህና መጣችሁላችሁም ቸሮሬ ያሰማን አባቶቻችን ጧትም ማታም ሲጸልዩ ቸራ ያሰማን ነው የሚሉት። ዛሬ በዘመናችን ቸሮሬ መስማቱ ያዳገተን ስለሆነ ምንሰማውም ምንናገረውም ሁሉ ቸርነት ያለው ራህ ያለው ፍቅር ያለው መከባበር ያለው እንዲሆን እግዚአብሔር ይርዳን። በዛሬው ዕለት በዚህ 2-3 ቀን ሲተላለፍ የነበረውን ከቅዱስ ፓትርያርካችን ጉዞ ምክንያት በማድረግ እሱን አጭርና ግልጽ የሆነ ሐሳብ መግለጫ አቀርብላችኋለሁ። ከዚያ በኋላ ጥያቄ ማብራሪያም ወዘተርፈም አስፈልገውም ሁኔታውንና ሁኔታውን ብቻ ተነጋግረን በዚያ ላይ እንደመድማለን። አንደኛ የቅዱስ ፓትርያርኩ ጉዞ እንዴት ነበር? ለምን ተጓዙ? የሚለውን እንነጋገራለን። ሁለተኛ በጉዞ ወቅት ላይ ስለ ጸሎቶቹ አስመልክቶ የተነገረውን እንነጋገራለን፣ ህጋዊነቱን ሁኔታኛነቱን። ሶስተኛ ቅዱስ ፓትርያርኩ በሕገ ቤተ ክርስቲያን ወይም በቃለ አዋዲው አንጻር ስልጣናቸው ምን ይመስላል? ይህንን የማድረግ መብት አላቸው የላቸውም? የሚለውንም አብረን ከሕጋችን አንጻር እንመለከታለን። መጀመሪያም ማደርገው ሶስተኛ የተናገርኩትን ነው። ለመነሻ ያህል ቅዱስ መጽሐፍ የሐዋርያት ሥራ ምዕራፍ 23 ቁጥር 5 ላይ ወይብል መጽሐፍ የታሐስም ዲበ መኮንን ሕዝብከ በሕዝብ አለቃ ላይ ክፉ ቃል አትናገር ይላል። በሕዝብ አለቃ ላይ ክፉ ቃል አትናገር። በሊቀ ካህናቱ ሙሉን ምንባብ ለእናንተ ትችላላችሁ። የሐዋርያት ሥራ ምዕራፍ 23 ከቁጥር 5 ላይ ያለውን ነው የወሰድኩት። ቅዱስ ፓትርያርኩ የሕዝብ አለቃ ናቸው፣ የሕዝብ አባት ናቸው፣ የኦርቶዶክሳውያን በሙሉ አባት ናቸው። ስለዚህ በአንድ ቅዱስ ፓትርያርክ ላይ ባልተጨበጠ በማይዳሰስ ምንም መረጃ በሌለው በጥራዝ ነጠቅነት በይሆናልና በግምት ክፉ ቃል ፈጽሞ ሊነገር አይገባም። ምክንያቱም ቅዱስ ፓትርያርኩ በቤተ ክርስቲያናችን ሕግና ሥርዓት ቤተ ክርስቲያኒቱን የሚወክሉ ቤተ ክርስቲያን ናቸው። ቅዱስ ፓትርያርኩ ባሉበት ቤተ ክርስቲያን አለች፣ ቤተ ክርስቲያኒቱ ባለችበት ቅዱስ ፓትርያርኩ አሉ። እንዲህ እያለ በደረጃ ወደ ታች ዝቅ ሲል ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት የሚል ሕግና ሥርዓት አለ። ስለዚህ እንደ አንድ ግለሰብ ማየት ፈጽሞ በሕጋችን በቀኖናችን በሥርዓታችን የተከለከለ ነው አንድን ቅዱስ ፓትርያርክ። ምክንያቱም የቤተ ክርስቲያኒቷ መሪ የቤተ ክርስቲያኒቱ ሰሪ አባት ናቸው። ስለዚህ ስለሳቸው ስለ ግል ተናገርኩ ብሎ የሚያስብ ካለ እየተደፋፈረ ያለው እየወጣ ያለው ቤተ ክርስቲያኒቱ ላይ እንጂ ከማንም ላይ አለመሆኑን መረዳት ያስፈልጋል። ምክንያቱም ጽላት ሲባል ፓትርያርኩ ፓትርያርኩ ሲባሉ ጽላቱ ይገናኛሉ። ፓትርያርክ የማይባርከው ጽላት ፓትርያርክ ሰይሞ እዚህ ቦታ ይሁን የማይለው ሊቀ ጳጳሱ በየደረጃው አለ። ያንን ያልጠበቀ በማህበራዊ ሚዲያ የተላለፈ መልእክት በማየታችን ቅድስት ቤተ ክርስቲያን ታዝናለች። ወደፊትም እንዲህ አይነቱ ነገር እንዳይደገም መጀመሪያ እውነተኛውን መረጃ መጠየቅ ወሳኝ መሆኑን አጋጣሚ በዚሁ መልእክቴን ማስተላለፍ እፈልጋለሁ። ቅዱስ ፓትርያርኩ ስልጣናቸው ምንድን ነው? ጽላት ይዞ ለመሄድ ቤተ ክርስቲያኒቱን ለመምራት አይችሉም? የሚወስዱት ጽላት የትኛውን ነው? ጽላት ላይ ስንደርስ እንነጋገርበታለን። ይህ የቤተ ክርስቲያናችን መተዳደሪያ ቃለ ዓዋዲ ነው። ከዚህ ጋር ደግሞ ሌላ ሕገ ቤተ ክርስቲያን አለን። በሁሉም ላይ አንቀጽ 32 ላይ
ፓትርያርኩ በሕገ ቤተ ክርስቲያን አንቀጽ 32 የተደነገገውና የሚከተሉት ስልጣንና ተግባር ይኖሩታል ይላል። መጀመሪያ ፓትርያርኩ ማን ነው ለሚለው ነው። ፓትርያርኩ ምንድን ናቸው ለቤተ ክርስቲያኒቱ? ስልጣናቸው ምን ይመስላል? ይህን ካወቅን ወደ ድፍረት ቃል፣ ወደማይሆን ቃል ማንም ሰው ዘው ብሎ አይገባም። ስለዚህ መጀመሪያ ስልጣንን ማወቅ፣ ድርሻን ማወቅ። ስለዚህ ስልጣናቸው ብፁዕ ወቅዱስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ በሀገር ውስጥና በውጭ ሀገር ለምትገኘዋ መላዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ አባትና የበላይ ጠባቂ፣ ለአንድነቷና ለአስተዳደሯ ከፍተኛ ኃላፊና ባለሙሉ ስልጣን፣ የቅዱስ ሲኖዶስና የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤን በርዕሰ መንበርነት ይመራሉ። ስልጣናቸው ልብ ብለን እንመልከት። ሁለተኛ፣ ፓትርያርኩ የሁሉም መንፈሳዊ አባትና መሪ እንደመሆኑ መጠን በየደረጃው ለሚገኙት የሰበካ መንፈሳዊያን ጉባኤያት መሪዎች፣ ለካህናትና ለምእመናን መመሪያና ትምህርት ቡራኬ ይሰጣል። የተጻፈውን ስለማነብ ነው። አንተምል በመጀመሪያ ደረጃም ሆነ ሶስተኛ፣ በይግባኝ የሚቀርቡት ጉዳዮች በጠቅላይ ቤተ ክህነት ወይም በቋሚ ሲኖዶስ ወይም በቅዱስ ሲኖዶስ ጉባኤ እንዲታዩና ውሳኔ እንዲያገኙ ያደርጋል። አራት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖትን የሚያፋልሱና ሌሎች የቤተ ክርስቲያን አበይት ጉዳዮች ሲያጋጥሙ ለመላው የቅዱስ ሲኖዶስ አባላት ብፁዓን ሊቃነ ጳጳሳት፣ አስፈላጊም ከሆነ ለመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ አባላት አስቸኳይ ጥሪ የማድረግ መብትና ኃላፊነት አለው። አምስት፣ ከጥንት ጀምሮ ያለው የአሃት ኦሪየንታል ኦርቶዶክስ አብያተ ክርስቲያናት መንፈሳዊና ማህበራዊ ግንኙነት በበለጠ እንዲስፋፋና እንዲጠናከር ያደርጋል። ስለዚህ እንዲህ አይነት ስልጣን ያላቸውን ቅዱስ ፓትርያርክ ሉዓላዊት ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ አባትን ጽላቶች ለማሸሽ ወይም ለማሻገር ከሕግ ውጭ ተደረገ ብሎ ማውራቱ በእውነት እጅግ ልናፍርበትም ያስፈልጋል። ወደፊትም እንዲህ ያለ ካለ ንስሐም ሊገባ ይገባዋል። ማን እንዳለ ባላውቅም፣ ምክንያቱም ቀጥታ እኔ ማህበራዊ ሚዲያው የትኛው ሰው እንዳለ አላውቅም፣ በሌላ ስለሰማሁት ለመጀመሪያ ጊዜ። ስለዚህ ወደፊትም ቢሆን ወደኋላ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሉዓላዊት ናት። መሪዎቿን እንደ አንድ ግለሰብ እንዲሁ ዝም ብሎ በመቁጠር ተራ ስም ተራ ቅጽል መስጠት በብዙ ሚሊየን የሚቆጠሩትን ምእመናንን መድፈር፣ ቤተ ክርስቲያኒቱን ማቃለልም ይሆናልና ጥንቃቄ ያስፈልጋል። ምክንያቱም ቤተ ክርስቲያኒቷ ባለውለታ ነች። አይደለም የእምነቱ ተከታዮች፣ የእምነቱ ተከታዮች እንኳ ያልሆኑ ቢሆኑ እምነቱ እምነታቸው ባይሆንም እንኳ ቅሉ ቤተ ክርስቲያኒቱን ሊያከብሩ ግን ሀገራዊ ግዴታ እንዳለባቸው እናምናለን። እነሱም ያምናሉ ብዙዎቹ። ምክንያቱም ዛሬ ትምህርት ቤት በስቶ ብናየውም ትናንትና ትምህርት ቤት ሳይኖር ትምህርት ቤት ሆና ሁሉንም ኢትዮጵያውያንን ያስተማረች ስንዱ እመቤት ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ትናንትና ዛሬ ጤና ጣቢያዎች፣ ሆስፒታሎች በየመንደሩ በየሰፈሩ ቁጥራቸው ብዙ ቢሆንም አንድም ጤና ጣቢያ ሳይኖር ጤና ጣቢያ ሆና በጸበሏም በማንኛውም ነገር ሕዝብን እኩል ስታገለግል የነበረች የኖረች ዛሬም ያለች ቅድስት ቤተ ክርስቲያን ናት። ስለዚህ የሆኑ ያልሆኑ ምክንያቶችን ያውም ያልተጨበጡና ያልተዳሰሱ መረጃ የሌላቸው ዝም ብሎ በወፍ በረር አንድ ነገር ስም ሰጥቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ እንዲያደረጉ ማለት የኢትዮጵያ ቤተ ክርስቲያን እንዲያደረገች ብሎ ከመናገር ለውጥ የሌለው ስለሆነ ይህንን ሁላችሁም በዚሁ አሁን እዚህ የተሰለፋችሁት ብቻ እውነትን ብታስተምሩ መከባበር ይኖራል። መከባበር ካለ መተቻቸት የለም። መከባበር ካለ ሽሙጥ የለም። መከባበር ካለ ፍቅር አለ። ፍቅር ካለ ሰላም አለ። ሰላም ካለ ደግሞ ጥላቻ የለም። ስለዚህ ጥላቻን የሚፈልጉ ሰዎች እንደ አትራፊነት የሚፈልጉ ካሉ የቤተ ክርስቲያን ትርፏ
ሰላም ነው። የቤተ ክርስቲያን ትርፏ ፍቅር ነው። የቤተ ክርስቲያን ትርፏ በኢትዮጵያዊነት ሁሉንም ወገን አስተባብራ በማህበራዊ ኑሮ ተደራርተው ማንም እንዲኖር እንጂ ሌላ ዓላማ ሌላ ተልእኮ የላትም። ስለዚህ አትራፊ እንሆናለን የሚል ካለ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማጋጨት ስሟንና ክብሯን በመንካት ትርፍ ስለሌለ ሁሉም ራሱን ሊቆጥብ፣ ሁሉም ራሱን ሊገታ፣ ሁሉም ራሱን አንደበቱን ሊቆጣጠር ይገባዋል የሚል ነው አንደኛው። ሁለተኛው የጽላቱን ወይም የጽላቶችን ህጋዊነት አስመልክቶ ነው። የጽላቶችን ህጋዊነት አስመልክቶ ከቅዱስ ፓትርያርኩ ልዩ ጽህፈት ቤት አንድ ደብዳቤ ለመንበረ ፓትርያርክ ጠቅላይ ጽህፈት ቤት ደርሶታል። ታቦተ ቅዱስ ሚካኤል፣ ታቦተ ቅዱስ አረጋዊ በአስቸኳይ እንዲዘጋጁ በብፁዕ ቅዱስነታቸው መታዘዙን የሚገልጽ ደብዳቤ ደርሶታል። በዚህ ደብዳቤ ምክንያት ደግሞ መንበረ ፓትርያርኩ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽህፈት ቤት ለቅርጻቅርጽ ማዘጋጃ ክፍል ይላል እንጂ ለቅርሳቅርጽ አይደለም። ለቅርጻቅርጽና ለቅርሳቅርጽ ለይቶ መጀመሪያ ማየት ያስፈልጋል። ቅርሳቅርስ ከተባለ ያለ የኖረ ቅርስ ነው። ዘመኑን ያስቆጠረ ረጅም ዘመናት ያላቸው የሀገር ቅርሶች፣ የሀገር ሀብቶች ናቸው። ቅርጻቅርጽ ከተባለ ደግሞ የዝግጅት ክፍል አለ። እዚሁ በመንበረ ፓትርያርክ ውስጥ የዝግጅት ክፍል አለ። እንግዲህ ታቦታት ወደ ውጭ መውሰድ ዛሬ በቅዱስ ፓትርያርኩ አይደለም የተጀመረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጩ ዓለማት ቤተ ክርስቲያን መትከል ከጀመረችበት ጊዜ ጀምሮ የመጀመሪያው ቤተ ክርስቲያን ኒውዮርክ ላይ ቅድስት ሥላሴ ነው የተተከለ በብፁዕ ቅዱስ አቡነ ቴዎፍሎስ። ከዚያን ጊዜ ጀምሮ በመላ አውሮፓ፣ በሰሜን አሜሪካ፣ በየትኛው በአረብ ሀገር ሳይቀር አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት ሲተከሉ ታቦታተ ሕጉ ከዚህ ነው የሚሄዱት፣ ከየትም አይደለም። ታቦታተ ሕጉ ከዚህ ይሄዳሉ። በዚያ ቤተ ክርስቲያን ተተክሎ ምዕመናንን ያገለግላሉ። ክርስትናው ይስፋፋል። በምግባር በሃይማኖት ለሀገር ለወገን የሚጠቅሙ የሚያድጉ ሰዎች ይፈጠራሉ። እያየንም ያለው ይህንን ነው። ስለዚህ ይህን መሆኑን መረዳት ግድ ሲል ለቅርጻቅርጽ ክፍል እንዲዘጋጅ የታዘዘውን ቅርሳቅርስ እንደተወሰደ ሆኖ ይሄ ደብዳቤ እንደ ሁላችሁም ምዩት ተብሎ ሲዞር ሲሽከረከር መሆኑን ሰምቻለሁኝ። ስላላየሁት ነው። ያየሁትን አየሁ፣ የሰማሁትን ሰማሁ ብሎ ማውራት ለእኔ ደስታ ስለሚሰጠኝ፣ ስለዚህ ይሄ ሲዞር ያያችሁ ካላችሁ ለቅርጻቅርጽ ማዘጋጃ ክፍል ይህ ቤት አዝዟል፣ እኔ አዝዣለሁ። ማንና ማን ታቦታት? ታቦተ ቅዱስ ሚካኤልና ታቦተ ቅዱስ አረጋዊ፣ አቡነ አረጋዊ ተዘጋጅተው አባ ኤፍሬም በሚባሉ ከቅዱስ ፓትርያርኩ ጋር በሚጓዙ አማካይነት ጽላቶቹ እንዲሄዱ ማለት ነው። ስለዚህ ህጋዊ ነው። ከቅርስ ጋር የሚያያይዘው ቅርስ ይዘው ሊወጡ ተብሎ የሚያገናኘው የሚያዛምደው አንዳች ነገር የለም። እዚህ ጋር ቅርስ ሌላ ነው፣ ቅርጽ ሌላ ነው። ስለዚህ የሁለቱን ልዩነቶችን ማወቅ ነው። አንደኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም እንደው ቅርስን ታሸሻለች፣ ይህ ህጋዊ በሆነ መንገድ ወደ ሌላ ታስተላልፋለች ብሎ ማሰቡም በራሱ በእኔ እምነት ንስሐ ያስገባል። ምክንያቱም ቅርስን እኮ እዚያ ውስጥ የሚመለከተው ክፍል ካየው ሁለመናው፣ ዓመተ ምሕረቱም፣ ምኑም ምኑም፣ ሁሉም ነገር ያለበት ነው። መቼ እንዴት ከዝግጅቱ ጀምሮ የሚታይ የሚዳሰስ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሏት ገዳማት እጹብ እና ድንቅ የሚያሰኙ የሚያስደምሙ ታሪካውያን የሆኑ ቅርሶችን የብራና መጻሕፍቱን በወርቅ የተደጎሱ በወርቅ የተጎበጎቡ በተለያየ መልክ በአልማዝ በእንቁ የነገስታቱን እየጠበቀች የምትኖር ቤተ ክርስቲያን ጠባቂዎቿ መነኮሳት በረሃብ አለንጋ እየተገረፉ ለነገው ትውልድ ግን ታሪክ ጠብቀው የሚኖሩ አባቶች ባሉባት ቤተ ክርስቲያን ቅርስ ይዘው ሊሄዱ የሚለው አስተሳሰብ የአንድ ቅዱስ ፓትርያርኩን ስም ሳይሆን ክብር ሳይሆን የሚነካው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስምና ክብር የነካ አስተሳሰብ ስለሆነ ከእንዲህ አይነቱ አስተሳሰብ ሁሉም ቆጠብ ማለት ግድ ነው ብዬ አምናለሁኝ። ምክንያቱም ባለውለታ ናት፣ እናት ቤተ ክርስቲያን ናት። በእናትነቷ ሁሉም ሊያከብራት ግድ ይላል።
መሰለኝ ገጠመኝ ካለው ደግሞ ያንን ከሚመለከተው ክፍል ልክ እናንተውን ለመረዳት እንደመጣችሁ ሁሉ መጥቶ ጠይቆ እርግጠኛ ሆኖ መሄድ እንጂ ዝም ብሎ ሳይሆን አይቀርም ብሎ እንደዚህ አይነቱን ጽሑፍ መጻፉ ቤተክርስቲያኒቱን ያሳዝናታል። ሌላው ይሄ እንግዲህ የጻፉትን ቤተክርስቲያኒቱ ቅርስ ለማሸሽ ወይም ደግሞ ህጋዊ በሆነ መንገድ ይዘው ለመሄድ ሲሉ ተያዘ ብለው የጻፉትን በማህበራዊ ሚዲያ ያስተላለፉትን የሚመለከት ነው። መንግስት ለምን ያዘው የሚል ጥያቄ ሊነሳ ይችል ይሆናል። መንግስት ለምን ያዘው? ለምን አስቀረው? በአንጻሩ ምናልባት እኛን ሊያስደምመን የቻለው ቅዱስ ፓትርያርኩ መሆናቸውን ሲያውቅ ዝም ብሎ ቢለቃቸው የምንልበት መንገድ ካልተፈጠረ በስተቀር መንግስት መጠበቅ ግዴታው ነው። የሀገር ቅርስ መስሎ እስከታየው ድረስ የሀገር ቅርሶች በተለያዩ ምክንያቶች እንዳይወጡ መቼ ነው እንዴት ነው የሚለውን መረጃ እርግጠኛ እስካልሆነ ድረስ መያዙ መመርመሩ ግዴታው ነው። ይህ ከዛሬ ስንት ዓመት በፊትም 6 ዓመት ምናምን ዓመታት በፊት በአንድ ብፁዕ ስራ አስኪያጅ ዘመን እንደዚህ ዝም ብሎ እየመጡ ታቦታት ይዘው የሚሄዱ ንዋየ ቅድሳት ይዘው የሚሄዱ ብዙዎች ስለነበሩ ቤተ ክህነቱ ሳያውቀው ምንም ምን በእናንተ በኩል እንዳይወጣ የሚል መልእክት ከዚህም ለመንግስት መጻፉን ከዚህ ቤት ተረድቻለሁ። ስለዚህ በዚያ መሰረት መንግስት የት አለ እንዴት ነው ብሎ መጠየቁ የሚያስነቅፈው አይደለም። ግን ቅርስንና ቅርጽን መለየቱና አሉባልታዎች ሲሆኑ ከዚህ አንጻር ከጥበቃ አንጻር እንጂ ይሄ በዚህ አይነት መልኩ አይደለም ብሎ መግለጫና ሐሳብ መስጠቱም ደግሞ የመንግስትም ድርሻ ነው ብለን እናምናለን። ወደፊት ስላለው አሰራራችን ከመንግስት ጋር መሄድ የሚችሉ ወደ ውጭ ለአገልግሎት የሚላኩ ነዋያት ምን መምሰል እንዳለባቸው፣ እንዴት መውጣት እንዳለባቸው፣ በማን መውጣት እንዳለባቸው ጥብቅ የሆነ ግንኙነት እንፈጥራለን። እንደዚህ ከሚያደናግር፣ ከሚያወዛግብ፣ ከሚያመሳስል ነገርም ነፃ የሆነ አሰራር ይኖረናል ብለን እናምናለን። መጠበቁ ማየቱ የሚያስነቅፈው መስሎ አይታየኝም። በአንጻሩ ግን እንደው በጥራዝ ነጠቅ ከዚያ ብድግ ብሎ እንዲህ ነው ብሎ ደግሞ ትልቅን ሰው ትልቅን ቤተ ክርስቲያኒቱን የሚወክሉ ፓትርያርክ ቅርስ ለማሸሽ ብሎ የጻፈው ደግሞ በጣም የሚያስገርምም የሚያስደንቅም ስለሆነ ከእንዲህ አይነቱ ሁሉም ቢቆጠብ መልካም ነው ብዬ አስባለሁ። ጉዟቸውን በተመለከተ በህመም ምክንያት መሆኑን ሁላችሁም ሰምታችሁታል ብዬ አምናለሁኝ፣ ተስፋም አደርጋለሁኝ። ምክንያቱም በህመም ምክንያት ብፁዕ ወቅዱስ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከአንድ ወር ያላነሰ ጊዜ በውጭ ሄደው ሕክምና እንደሚያደርጉ እስከዚያ ድረስ ቤተ ክርስቲያን ኃላፊነቷን እንድትወጣ አባቶች ስራቸውን በተሳካ መልኩ እንዲያከናውኑ እንዲሰሩ እዚያም ሆነው ዘመን በፈጠረው መሳሪያ እየተገናኘን መመሪያ እንደሚሰጡ ለእኛም መመሪያ ሰጥተው ሂደዋል። በገጠመኝ እኔ አልነበርኩም። መመሪያ በሚሰጡበት ሰዓት ብፁዕነታቸው የቅዱስ ሲኖዶስ ዋና ጸሐፊ ነበሩ። ብዙዎች ብፁዓን አበው ሊቃነ ጳጳሳት ነበሩ። እኔ ለስራ ጉዳይ ስላልነበርኩ ነው። በስልክ ግን መመሪያ ተቀብያለሁ። ሲሄዱ ህጋዊ ሰውነት ያለው አካሄድ፣ በህመም ምክንያት ደርሰው ለመምጣት አባታዊ ምክር፣ አባታዊ መመሪያ ሰጥተው ሄዱ እንጂ ዝም ብለው እንደዚህ እንደተባለው ቅርሳቅርስ ይዘው ለማሸሽ ታስቦ በድብቅ ወይም ደግሞ በሌላ ምክንያት ወጥተው የሄዱ አለመሆኑን ሁሉም ያልተረዳ እንዲረዳ በዚሁ አጋጣሚ አሳስባለሁ። ስለዚህ ጉዟቸውም ህጋዊ ነው፣ በህመም ምክንያት ነው። ህክምናቸውን ሲጨርሱ እነሆ ከአንድ ወር በላይ እንደማይቆዩ ነው የነገሩን። ተመልሰው እንደሚመጡ ሙሉ እምነታችን ነው። በተስፋ እንጠባበቃለን፣ በስልክም እንከታተላለን። ስለ ጤንነቴም ጸልዩ ነው ያሉት። ቤተ ክርስቲያን ስራዋ ጸሎት ታደርጋለች፣ ጸሎት እያደረገች በሰላም እንዲመልሳቸው ወደ እግዚአብሔር እያመለከተች ትጠባበቃለች እንጂ ስም መስጠትና መግፋት ይሄ ተገቢ ስላልሆነ በዚህ አይነት መልኩ የሚሄዱ ወገኖች ሁሉ ራሳቸውን እንዲያርሙ አደራ ላለሁኝ ደግሜ ላለሁ። ቅድስት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያንን እንደ አቅልሎ ማየት እየተለመደ መጥቷልና አቅልሎ ከማየት ሁሉም ሰው ቢቆጠብ ጥሩ ነው። ሁሉም ሰው ወደ ነፍሱ ቢመለስ መልካም ነው።
የኢትዮጵያ ቤተክርስቲያን ታላቅ ነች። ውለቷ ብቻ ኢትዮጵያውያንን አይደለም ሌላውን ዓለም ሊገዛ ይገባዋል። አይደለም ለኢትዮጵያውያን ለሌላውም ዓለም ብዙ ነገር የተረፈች እመቤት ነች። ብዙ ነገር ዝርዝሩን እዚህ ውስጥ ስዘረዝር ማሉ የእናንተን ጊዜ ማቃጠሉ ስለሆነ እምታውቁትም ስለሆነ፣ ስለዚህ በመተሳሰብ በመነጋገር በመመካከር በመተማመን እንደ ቅዱስ መጽሐፍ እመኒ እወ እወ ወእመኒ አልወ አልወ ነው ነው አይደለም አይደለም እየተባባል እውነትን ለመእመን ማድረስ እንጂ የሌለ ነገር ፈጥሮ መእመናንን ማደናገር፣ የእምነቱን ተከታዮች ማሸማቀቅ፣ አልፎ ተርፎም ከእምነቱ ውጭ የሆኑም የኢትዮጵያን ቤተክርስቲያን በእናትነቷ የሚያከብሯትን ማሸማቀቅ፣ አንገት ማስደፋት፣ ስም መስጠት፣ የሁሉንም እውነት ፈላጊ የሆነውን ሰላም ፈላጊ የሆነውን ወገን ሁሉ የሚጎዳ ስለሆነ ከሚጎዱ ወሬዎች እንራቅ። ስለዚህ ጦር ከፈታው ወሬ የፈታው ሆኗልና አበው እንዳሉት አሁን አሁን ከጦርነት በላይ ወሬ ብዙ ነገር እያፈረሰ ነው፣ ብዙ ነገር እያደረገ ነው። ስለዚህ ከወሬ እንራቅና ቸር ወሬ ያሰማን እንበል። ስለመጣችሁ በግልጽ ለአንዱም ለአንዱም ከመግለጽ ይህንኑ አስመልክቶ ለሁሉም መልእክት ለማስተላለፍ ስለፈለግኩ ነበር ዛሬ ቀጠሮ ያስኩኝ። ገና ዛሬ ነው የመጣሁት። እኔም እንደ እግዚአብሔር ፈቃድ ቀኑን ባርኮ ሰጥቶናል፣ በሰላም ማገናኝቶናል። ወደፊት ስለ ኢትዮጵያ ቤተክርስቲያን ለመጻፍ የምትፈልጉ ለመናገር የምትፈልጉ መድረኩ ክፍት ነው። በነፃነት ጠይቁ፣ በነፃነት ተናገሩ። እውነትን እውነት፣ ሐሰትን ሐሰት ብላችሁ ከዚህ ውጭ ግን የሌለ ፈጠራ ለእግዚአብሔር ቤት አይሰጥም። ምክንያቱም ይህ የፖለቲካ ቤት አይደለም፣ የሃይማኖት ቤት ነው። ትምህርቱም ሃይማኖት ነው። ዓላማውም ምኞቱም ሰላም፣ ፍቅር እንጂ ሌላ ዓላማ የላትም ቤተ ክርስቲያን። ስለዚህ ዓላማዋን እንጠብቅላት፣ በዓላማዋ የምንኖርም ዓላማዋን እናስፈጽም። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ። ጨርሻለሁኝ በእኔ በኩል።